በኦሮሚያ ክልል በተለያዩ አካባቢዎች በየጊዜው የሚፈጠረው የሰላም እጦት ዜጎችን ለከፋ ጉዳት መዳረጉ ይነገራል። በተለይም በክልሉ የሚንቀሳቀሰውና አክሸን የተሰኘው ቡድን ለሰላም መደፍረስ አሉታዊ ሚና መጫወቱን መንግስት ሲገልጽ ይደመጣል። የቡድኑን ተግባር ለማስቆምም ከኃይል እርምጃ እስከ ሰላም ምክክር ጥረት ተደርጓል። ጥፋታቸውን አምነው ህዝቡን ለመካስ የወሰኑ የቡድኑ አባላት ታዲያ የተሃድሶ ስልጠና ሲሰጣቸው ቆይተዋል። አዲስ ሚዲያ ኔትወርክ በስፍራው ተገኝቶ ያነጋገራቸው ሰልጣኞችም የነበርንበት መንገድ ትክክል አለመሆኑን ዘግይቶም ቢሆን ገብቶናል ይላሉ። ይሄ ነው ተብሎ የማይገለጽ ነው። የኦሮሞ ባህልን የማይፈቅደውን ነገር ባህላችን ያልሆነ ነገር ስናደርግ ነበረ። ኦሮሞ ሰውን ቤት አያቃጥልም፣ አይገልም። በጦርነት ውስጥ ራሱ በእጅ ያስከውን ራሱ አሳክሞ ከተቆሰለ አሳክሞ አድኖ ነበር ታሪኩ የሚናገር ማለት ነው። እንደዛ ነበረ። ግን እኛ እሱ ተቃራኒ ነው የምናደርገው። ብሔርና ብሔረሰብ ማጋጨት የኦሮሞን ህዝብ ራሱ ለኦሮሞ ህዝብ ራሱ ኦሮሞን ራሱ አንተ ጠላት ነ እና የብልጽግና ደጋፊ ነ እያን መግደል ነበረ እና ለኦሮሞ ህዝብ የሚታገል አይደለም። ይሄ የኦነግ ሸኔ አላማና ኦነግ ሸኔ ራሱ ለህዝብ አላማ ያልወጣ እንዳልነበረ ነበር የተገነዘብኩት። ለምን እዛ የሚሰራ ብዙ ስራዎችን አይቼ ዘረፋን አይቼዋለሁ። ንጹሃን ሲገደሉ አይቼዋለሁ። ንጹሃን ሲዘረፉ አይቼዋለሁ። እንደገና ደግሞ ንጹሃን ሲፈናቀሉ አይቻለሁ። የኦሮሚያ ክልል አስተዳደርና ጸጥታ ቢሮ ምክትል ኃላፊ ኮሚሽነር ፀሐይ ነጋሽ እንደነገሩን ለቀድሞ የቡድኑ አባላት የተሰጠው የተሃድሶ ስልጠና የህዝቡን እሴትና ባህል መሰረት አድርጎ ሰላምና ልማት ላይ ያተኮረ ነው። ዘርዘር ያለ ነገር ነበር ስናወያቸው የነበረው ማለት ነው። እንደ ኦሮሞ ህዝብ ብሔረሰብ በሱ ውስጥ ያሉትን ሌሎች ብሔር ብሔረሰቦች አሉ። እነሱንም አቅፎ እንዴት ነው አብሮ ሲኖር የነበረ? ከልማትም አኳያ፣ ከጸጥታም አኳያ፣ አጠቃላይ ቺን ሀገር ከመገንባት አኳያ ኦሮሞ የነበረው ድርሻ ትልቅ ድርሻ ነበር። እዛ ላይ በደንብ ግልጽ የሆነ ነገር ውይይት አድርገናል። የዚህ ግንዛቤ አልነበራቸውም። ሰዎች ግንዛቤ የላቸውም። ኦሮሞ እንደተጨቆነ፣ ራሱን በራሱ እንደማያስተዳደር፣ በቋንቋ እንደማይጠቀም፣ በሌላ ኃይል ተጨቁኖ እንደሚኖር አድርጎ ነው ሲያስጨብጧቸው የነበረው። ስለዚህ ይሄ ከተጣመመ ትርክት ራሳቸው እንዲያወጡና ትክክለኛውን አቅጣጫ እንዲይዙ ውይይቶች ተደርጓል። በዚህ ውይይት ችግር ውስጥ እንደነበሩ፣ የግንዛቤ እጥረታቸው በጣም ከፍተኛ እንደነበረ አጠቃላይ ሲገልጹ የነበረው ጨለማ ውስጥ ነበር፣ ጨለማ ውስጥ ነበር። በህዝቡም ላይ የሰራ ነው ጥፋት ከዚህ ተነስቶ ነው የሚል እንትን አላቸው። ሰፊ ውይይት ነው የተደረገው። ለሁለት ወር ነው ኦሎሞስት የተወያየ ነው ማለት ይቻላል። የተሃድሶ ስልጠና የወሰዱ የቡድኑ አባላት ወደ ህብረተሰቡ ተመልሰው የልማትና የሰላም ኃይል እንዲሆኑ የክልሉ መንግስት ትኩረት ሰጥቶ እየሰራ ነውም ብለዋል ኮሚሽነሩ። በተወለደበት ቀበሌ ወረዳ ነው የሚገባው። እዛ ሲገባ መጀመሪያ ወደ ስራ ከመሰማራቱ በፊት የበደለውን ህዝብ ይቅርታ መጠየቅ መቻላለን። ከዛ በተረፈ መንግስት ሁሉ ነገር አመቻችቷል። የክልሉ መንግስት ትላልቅ ውሳኔዎችን አስተላልፈዋል። የክልሉም ፓርቲ ጽህፈት ቤት ትልቅ ውሳኔን ያስተላለፈው እነዚህ ሰዎች ካላቸው እውቀት ተነስተው የመንግስት ሰራተኛ ከሆነ ወደ መንግስት ስራው እንዲመለስ ነው። ገበሬው ግብርናውን ጥሎ የመጣ ከሆነ ታግዞ ተደግፎ ወደ እርሻው እንዲገባ፣ ሌላው ስራ አጥ የሆኑ ስራ ተደራጅቶ መፈለግ የሚፈልጉ ተደራጅቶ አልቋል። በማይክሮ ተደራጅቷል። ለዛ አስፈላጊው ድጋፍ ተደርጎ ዛሬውኑ ሰርቶ የሚያገኘው ነገር እንዲፈጠር እየተደረገ ነው። ይህ አቅጣጫ ተቀምጧል። የበደልነውን ህብረተሰብ ለመካስ እንሰራለን ያሉት ሰልጣኞችም ጥፋት ላይ የሚገኙ የቡድኑ አባላትም ከጥፋታቸው ተመልሰው ህዝቡን እንዲቀላቀሉም ጥሪ አቅርበዋል። እዛ የምንሰማ ፕሮፓጋንዳና እዚህ በተግባር ያለው አንድ በምንም አይገናኝም። ለመንግስት እጅ ከሰጠይ እና ትገደላለ፣ ትሰቃያለ የሚባለው ነገር የት እንደደረስክ ራሱ አድራሻይን ያጠፋሉ የሚባለው ነገር ውሸት እንደሆነና ይሄ መንግስት አፍቃሪና እቅርባይ እንደሆነ አውቆ እቺን ሀገር በሰላም እና ጦርነት ምንም እንዳይጠቅም አውቆ ይህን ትምህርት ወስዶ ወደ እናት ወደ አባታቸው እንዲቀላቀሉ ነው የሚመክራቸው። እዛ የቀሩት እኛ ስንፈራ የቆየነውን ፍራቻ ሊኖራቸው ይችላል።
መንግስት ይገለናል ያስረናል ብሎ የሚያስቡት ሊኖሩ ይችላሉ። ግን የዚህች ሀገር ኃይል ናቸው። ገባ? እዛ ጫካ የገቡት ወጣቶች ናቸው። ወጣትነት ደግሞ ለዚህች ሀገር እንደ እድል መቆጠርም ያለበት ጊዜ አለ። ስለዚህ እነሱ ራሳቸው ቀጥታ መጥተው ለመንግስት እጃቸውን ሰጥተው ልክ እንደኛ ተምረው ለዚህች ሀገር ዋርዲያ መቆም እንዳለባቸው ነው። ስለዚህ መጥተው ለመንግስት እጃቸውን እንዲሰጡ ጥሪዬን ነው ማድረግላቸው።